አመሰግናለሁ የተከበሩ ምክትል አፈ ጉባኤ አመሰግናለሁ የገንዘብ ሚኒስቴር እንደም የሥራ ባልደረባዎቹ በመካከላችን ተገኝተው ለህዝብ ጥያቄዎች መልስ ለመስጠት ስለተገኛችሁ ጥያቄዎችን እንደሚከተለው አቀርባለሁ የመጀመሪያው ጥያቄ ባለፉት አመታት የኢኮኖሚ ሪፎርሙን ላለማሳካት የተለያዩ ምክንያቶችን ጠቅሳቸዋል ኮቪድ ያንበጣን ጎርፍ እንዲሁም ግጭቶችና ጦርነትን በተመለከተ እንደዛም ሆኖ 7.5% የኢኮኖሚ እድገት እናስመዘግባለን ብላችሁ ገምታችኋል እንዲሁም በ2016 ደግሞ 7.9% ለማስመዝገብ እንደተገመተ አስቀምጣችኋል ነገር ግን አሁንም ብዙ ተግዳሮቶች አሉም ይሄን 7.9% ራስዎን ለማሳካት የሚያስችሉ አስቻይ ሁኔታዎች አሉ ወይ በአሁኑ ሰዓት በአገራችን ነው ለምሳሌ አንደኛው መንግስት ምንም አይነት ቅጥር እንደማይቀጥር የተገለጸበት ሁኔታ ላይ መንግስት ቅጥር ከዚህ በፊትም በርካታ በሾች የሚቆጠሩ ስራዎች አሉ በዛ ላይ ተጨማሪ ስራዎች ናቸው አሁን ያሉት የመንግስትን ስራ ኢፌክቲቭሊ ለመስራት ያስችልም እንዲሁም ኢኮኖሚ ላይም ጫና ይፈጥራል በመቶ ሾች የሚቆጠሩ ቤቶች በህገወጥ ስም እየፈረሱ ነው ይሄም የሀገር ስደተኞች ቁጥር በጣም አሻቅቦታል በአለም አቀፍ ደረጃ ብዙ ጊዜ በአንደኝነት ደረጃ ነው ምን ተቀሰው ኢንተርናል ዲስፕሌስመንትን በተመለከተ ዜጎች ከቦታ ቦታ ተንቀሳቅሰው እየሰሩ አይደለም ከቦታ ቦታ ተንቀሳቅሰው በነጻነት ካልሰሩ ኢኮኖሚውንስ እንዴት እናረጋጋዋለን እስከ 1 ሚሊዮን ብር እየተጠየቁ ነው ያው እንደምታውቁት እየታገቱ ሰዎች ማለት ነው ባለፈው አመት ስኬታማ ሆነንበት አለብላችሁ ካስቀመጣችሁት ውስጥ ግብርናና ኢንዱስትሪ ይጠቀሳል ነገር ግን ይህ እንዴት ሊሆን እንደቻለ ራሱ የታማኝነት ጥያቄ ያስነሳል ምክንያቱም ባለፈው አመት የማዳበሪያ እጥረት ነበር አሁን የባሰ ቢሆንም እንዲሁም ፋብሪካዎች በውጭ ምንዛሬ እጥረት የተዘጉ ፋብሪካዎች ሁሉ እንደነበሩ የምናውቀው ነገር ነው ነገር ግን በኢንዱስትሪም በግብርናም ኢፌክቲቭ ሆነናል ብላችኋል እስኪ አሁንስ ለወደፊቱም ይሄ የማዳበሪያ እጥረት አሁንም አለ ኤልሲ ሚት ከመክፈት አቋያ ጋም ግብርና ሚኒስቴር የሚያነሳው ነገር አለ እናንተን መስራ ቤት ሁሉ የሚተችበት ማደ እንዲሁም ፋብሪካዎች ጋር በተገናኘ ዶላር ማናገኝም ለሚሉት ፋብሪካዎች እስቲ ከዚህ አቋያ ምን እንዴት ልትፈቱ ታስባችኋል በ2016 የሚለው ነው የጸጥታና የጸጥታው ችግር አሁንም አለ የሰሜኑ ችግር ቢፈታም አሁንም በአማራ ክልል በጣም ከፍተኛ ችግር አለ በሀገር መከላከያ ሰራዊትና በፋኖ መካከል የሚደረግ አለ በደቡብ ይሄ ችግር አለ በተለያዩ ከኦሮሚያ ያው የታወቀ ነው ብዙ ችግሮች አሉና ይህ ሁሉ ችግር ያለ እንዴት ነው ይሄንን የኢኮኖሚ እድገት ልታሳኩ ያሰባችሁት የሚል ነው ከዚህ ጋር የተገናኘ ሌሎች ጉዳዮች ምንድነው ዳታ ተኮር የሆነ ኢኮኖሚ ነው እናራመደው ነው የምትሉት ነገር ግን የሚታየው ነገር በጣም ያደጉ ሀገሮችን አይነት ኢኮኖሚ የሚከተል ነው የሚመስለው ያተኮርን ያለ ነው ትላልቅ ፓርኮች ቅንጡ የሆኑ መስሪያ ቤቶች እየተገነቡ ነው እንዲሁም ቤተ መንግስትም ለመገንባት ጥረት እየተደረገ ነው በሌላ በኩል ደግሞ ለምሳሌ አዲስ አበባ ውስጥ ብዙናይ ኢህአዲግ እንደውም አንድ ከሚመሰገንበት ነገር አንዱ ኮንቴነሮች በብዛት ኮንቴነሮች ነበሩ ለሴቶች አካል ጉዳተኞችን ተጠቃሚ የሚያደርግ ዝቅተኛ የህብረተሰብ ክፍሎችም ሸምተው በተመጣጣኝ ዋጋ እንዲጠቀሙ የሚያደርጉ ነገሮች ነበሩ አሁን ግን ሙሉ በሙሉ እያፈረሳችሁ ነው ያላችሁት ኮንቴነሮችን የዝቅተኛ የማህበረሰብ ክፍል በጣም የሚጠቅሙ ነገሮች ነበሩ እና ይሄ ሁሉ እያለ እንዴት የኢኮኖሚ እድገት እናመጣለን ብላችሁ አሰባችሁ ነው ሁለተኛው ጥያቄ በህግ ከተሰጣችሁ ስልጣን ውስጥ የኦዲት አሰራሮችን መዘርጋትና መቆጣጠርና መከታተል የሚል ይገኝበታል ከዛ ጋር የተገናኘ ጥያቄ ይሆናል አንደኛው 35 ቢሊየን ብር እንዳልተጠቀማችሁ ከባለፈው በጀት ተጠቅሷል የኦዲት ሪፖርት ሲደረግ በዚህ በምክር ቤቱ ለምንድን ነው ያልተጠቀማችሁት ማተጠቀሙትበትን በጀት ለምንድን ነው እናዘርግላችሁ ብዙ መስሪያ ቤቶች የገንዘብ ችግር አለብን ነው የሚሉት ነገር ግን ደግሞ ሳይጠቅሙ የሚመለስ ነገር አለ ይህ አይጋጭም ወይ በዚህ ላይ ምን ይሉናል ውዝፍ ያልተሰበሰበ ውዝፍ ችግር 15 ቢሊዮን ብር እንደነበረም የታወቀ ነገር ነው ተመላሽ መደረግ የነበረበት በጣም ዝቅተኛ 0.65% ነው
የውዲት ግኝት መሰረት ተመላሽ የተደረገው ይሄ የእናንተ ስራ ነው ከማስመለስ አኳያ ምን ያክል ጥራችሁ ነበር ነው ሌላው በህገወጥ መንገድ የሚሰበሰብ ገንዘብን ይመለከታል 500 ቢሊዮን ብር ለቤተ መንግስትና የገበታል ሀገር ፕሮጀክት ተብሎ እየተሰበሰበ እንዳለ ያው በይፋ የተነገረ ጉዳይ ነው በዚህ በምክር ቤቱ ይህ የመንግስትን አሰራር መመሪያ ተከትሎ ነው ወይ ይሄ ብር እየተሰበሰበ ያለው ይሄ ብር የመንግስት ቋት ውስጥ አለ ወይ በኢኮኖሚው ላይስ የሚያሳድረው ተጽዕኖ አልታየም ወይ ምን ያክል ይህ አሰራር ይደግፋል ይህንን አይነት በግለሰቦች የሚሰበሰብ ገንዘብን የጥቅም ግጭት አያስነሳም ወይ የሚለው ለመጠየቅ ነው አመሰግናለሁ አመሰግናለሁ በመቀጠል የተከበሩ ዝናይ ነጋሽ አመሰግናለሁ የተከበሩ ምክትል አፈ ጉባኤ ክቡር ሚኒስቴር በ2016 በጀት ላይ ለምናነሳቸው ጥያቄዎች ማብራሪያ ለመስጠት በመቀጠልክላችን ስለተገኙ ያመሰግን ሌላ የተነሳው አንዳንድ የፓርክ ዴቨሎፕመንት ላይ ቤተ መንግስት ግንባታ የተነሳ ጉዳይ አለ የተከበሩ ምክር ቤት እንድታቆት ለአዲስ ቤተ መንግስት ግንባታ ተብሎ ለፓርላማ የቀረበ የበጀት ጥያቄ የለም ግልጽ እንዲኮን ማለት ነው ስለዚህ የጫካ ፕሮጀክት ዴቨሎፕመንት ኢት ኢዝ ሰብሲቲ ዴቨሎፕመንት ብዙ የልማት ስራዎች አንድ ላይ በጋራ የታቀዱበት ነው በበጀት የሚሰራም አይደለም ስለዚህ በዚህ ፓርላማ ያልጸደቀ በጀትም በተግባራዊ አይሆንም ታውቃላችሁ ህጉ እንደዛ ነው የሚለው ስለዚህ ለቤተ መንግስት ግንባታ የተጠየቀ በጀትም የለም እየጸደቀ ያለ በጀትም የለም የተከበረው የፓርላማ አባላት እንድታውቁት ማለት ነው ስለዚህ አንዳንድ ጊዜ በሚዲያ ብቻ ስለተነገረ እንትን መባል የለበትም ማለት ነው ስለዚህ ፐብሊክ ፋይናንስ ወደዛ ኢንጀክት የማድረግ ጥያቄ የቀረበ እንደሌለ ታሳቢ እንደተደረገ ፓርክ ዴቨሎፕመንትን በተመለከተ ነው የገበታ ለሀገር ፕሮጀክቶች እነዚህ ፕሮጀክቶች አንደኛ ዴቨሎፕመንታል ፕሮጀክቶች ናቸው አዲስ አበባ ላይ ያለው ማየት እንችላለን አሁን የሸገር ፓርክ ዴቨሎፕመንት ፕሮጀክት ፋይናንስ የተደረገው በቻይና መንግስት ግራንት ነው የሰሩትም ቻይኖች ናቸው የሳይንስ ፓርኩን ጨምሮ ማለት ነው የስ ግራንት ፋይናንስ ምንም ብድር አልወጣበት ፐብሊክ ፋይናንስም አልገባበት ምን ያህል ሲቲ ሴንተሩን እንደቀየረ ኳሊቲ ኦፍ የከተማውን የኑሮ ኳሊቲ እንዳሳደገ ምን ያህል ማህበረሰቡን አገልግሎት እየሰጠ እንደሆነ የምታውቁት ነው አንደኛ ፕሮፖር ነው ራሱ ቤዚካሊ ቅንጦት አይደለም ንጹህ አካባቢ መኖር ኢዝ ቤዚክ ሂውማን ኒድ አረንጓዴ አካባቢ ማልማት ኢትዝ ቤዚክ ሂውማን ኒድ ቴክኖሎጂ ኢኖቬሽን ሳይንስን ሊያበረታታ የሚችል ተቋም መፍጠር ኢትዝ ቤዚክ ዴቨሎፕመንታል ኒድ ስለዚህ የተዛባ ትርጉም መስጠት ተገቢ ማለት ለዛውም በሪሶርስ ሞቢላይዝ ተደርጎ ወዳጅ ሀገራት ጭምር ተጠይቆ የተሰራ ስራ ነው ሌሎቹም እንደሆነ የእንጦጦ ፕሮጀክትም እንደሆነ ስነ ስርዓት ጥያቄ ያለኝ የተከበሩ ምክትል አፈ ጉባኤ አመሰግናለሁ የተከበሩ ምክትል አፈ ጉባኤ ክቡር ሚኒስትር በመሀል ስላቋረጥኩት ይቅርታ የተጠየቀው ጥያቄና የተሰጠው ምላሽ በተለይ የሚሰጠው ምላሽ ይሄ ምክር ቤት ከመሆኑ አንፃር የህግና የስነ ስርዓት ጉዳዮችን የጣሰ ነው ይሄውም ምንድነው አንድ ማንኛውም ግለሰብ በግሉ ገንዘብ መሰብሰብ ይችላል የሚሰበስበውን ገንዘብ ግን ለህዝባዊ አላማዎች ሲያውለው ገንዘቡ በመንግስታዊ ስነ ስርዓቶች ውስጥ ማለፍ መቻል አለበት ይሄን የመቆጣጠር ኃላፊነት የገንዘብ ሚኒስተር ኃላፊነት ሆኖ ሳለ ይሄ በግራንት የመጣ ነው በምን የመጣ ነው በሚል ተገቢ ያልሆነና ከህግ ውጪ የሚደረግ ነው ያም አይሆን ከሆነ ይሄ ምክር ቤት ሙሉ ስልጣን አለው በየስቶካሽ ምክር ቤት ያሰራርና የአባላት ስነ ምግባር ደንብ ቁጥር 6/2008 አንቀጽ 140 ላይ ንዑስ አንቀጽ 3 ላይ የተቀመጠ ነው ማንኛውም የምክር ቤት አባል በስፖንሰርሺፕ ከግለሰብ ወይም ሌሎች ጥቅሞችን ገንዘብ መሰብሰብ አይችልም ይላል
بغل درجة مسافة سبعة إشارة بمنجست درجة كتسبة سبعة دمو يجد ديتا بمنجست قوات مالف مشال اللبت بمنجست هوي يفاينانس استرار مالف مشال اللبت عن كور مينسترو من نجارو تنجكر أنا لازم مكربيتي متنا البيع على منه إيه النجكر بكتا اللي مكتا تللي تبيعزم تكلار الله مكني أتوم هي بيت منجست يقل بيت منجست بيبالي الله باركو شيء منجست باركو تسكون درس يمنجست هاو توشناجو بقول لي تسبب سبب جنزب لا public investment سكوال الدرس جنزب ويمنجستي ونال مالته يمنجست كونه رقمه بزي مكربيت مسلك مثال علبت قططر ليدر رقبت يقبل إيه جنزب رقمه بتأم جزء في جنزب بمية أرلم زيو كبر تكلم مسترو كربون يسرد بلزي مكربيت أربعة زت إني أرلم ممس ما تو بيلين نقوله تناكروت كبر تكلم مسترو لزي هو مكربيت إيه بعند يفاينانس مينستر درجة سيبال لزي مكربيت ما يمتنم بتلي إني أخذ من وقلا نزيلة كمتنم عيمتنم هجوتم هجني تاسا تنسلون زي الرمتن درجة بتفعل قال أما سجنال أما سجنال لو بني بقول إن أنا مكربيت أولين كمينستر أول في نتيم بتجمعري لمكربيتو مرجع يا كربكرو من ماينت يتتاسا يمكربيت سنسرات يلم يتتيقوت إياكم تجبينو ملس يا مستتم على فينا تعلب بي مالت سلزي مرة جاين بسات يتشعل نميونو لما كربيتو سلزي أهونم بيهون لبيت منقس قنباتا يتتيق بجيت اللي مرة جاين يسات أهلوت من امتنطر اللو بغرانت ميسرو سراوج ببابليك فاينانس أستادرو ميارفوناتشو كبجت أستادر سرا يالف أدلن بتلي شجر بارك مالتو ولتو غنزم منستير نو غرانتوني ميفرمو بالو public finance مسارت منو يهدو ليلو چو مدمو متابتالو ليلو نيو چو يتسرو يالو سراوش انكده يمنغي سلمات دريك توج بجت زي متو اي زركم مكتاتل ماوك مبتونو مكربيتو من المزالة يترترم confusion ميلا ethiopian airline كو በቦርዱ ያጸደቀ የተለያዩ የኤርፖርት ኤክስፓንሽን ስራዎችን የፍሊት ኤክስፓንድ የማድረግ ስራዎችን ፋሲሊቲ የመገንባት ስራዎችን ኢንክሉዲንግ ሆቴል የመገንባት ስራዎችን እየሰራ ነው። ይሄ ከበጀት ከቀጥተኛ የበጀት ስራት ውጭ ስለሆነ በዛው መስራት ነው የሚያደርገው ማለት ነው። በአገራችን ደግሞ የግሮዝ ምንጫችንን ለማስፋት አዳዲስ ኢንቨስትመንትን ለማበረታታት innovative በሆነ መልኩ resources mobilize አርጎ ውጤታማ በሆነ መልኩ mobilize ተደርጎ መጠቀም መቻል እኔ የሚከለክል ህግ አለ ብዬ አላምንም። አንደኛ ፕሮጀክቶቹ ከፍተኛ የሆነ የልማት ፋይዳ አላቸው investmentን ሊያበረታቱ ይችላሉ። mobilize የተደረገው ደግሞ voluntary በሆነ process ነው። የተለያዩ የኢትዮጵያ ባለሀብቶች ህዝቡ የመንግስት ለማድሪክቶች የሚጨምር as part of their corporate social responsibility አዋጥተው ሞቢላይዝ በተደረገ ገንዘብ ውጤታማ በሆነ መልኩ ወደ ስራ ያዋሉ ነው ያሉት። ፕሮጀክቶቹ ደግሞ በጥሩ ኳሊቲ ባጠረ ጊዜ ዴሊቨር የተደረጉ ያሉ ፕሮጀክቶች ናቸው። ምክር ቤቱ ሄዶ ማየት ይችላል መከታተል ይችላል እዛ ላይ ምንም ይሽው የለም ግን ሪሶርስን ከኤክስትራ በጀተሪ በሆነ ውጪ ኢኖቬቲቭ በሆነ መልኩ ሞቢላይዝ አድርጎ ውጤታማ ለሆነ ስራ መስራት የሚከለክል ነገር የለም። በዚህ አንጻር ነው የመለስ ካለውስ ማለት ይሄ ደግሞ በመደበኛው ፐብሊክ ፋይናንስ በጀት ቀርቦ ኤክስትራ በጀተሪ በሆነ መልኩ የሚሰራ ስራ መሆኑ ነው። ይሄ ደግሞ በመንግስት ለማድሪቶች የሚሰራ ነው። ኤንጂኦም ኮቴፖስ ስራ ይሰራል በተለያየ መልኩ ማለት ነው። ስለዚህ በዚህ ደረጃ ታሳቢ እንዲደረግ ነው። ደግሞ ዴቨሎፕመንታል በነፊታቸው በጣም ኢምፖርታንት ናቸው። የኢትዮጵያ ህዝብም የተገለገለባቸው ያላቸው ፕሮጀክቶች ናቸው። ይሄንን ፖለቲሳይዝ ማድረግና አዲሽናል የግሮዝ ካፓሲቲ ዳይቨርሲቲ ኦፍ ኢኮኖሚ ግሮዝ የሚያመጣን ነገር እንግዲህ ያመለካከት ልዩነት ማለታችን ነው። እዛ ላይ ምንም ለውጥ የለው። የሥራም ውጤታማነት ላይ ግን ምንም አይነት ችግር አለ ብዬ አላምንም። ሌላኛው የአፈር ማዳበሪያ ጉዳይ በሚገባ ይጀበታለው። ለግብርና ዘንድሮ ትኩረት ተሰጥቷል ካምና አንደኛ የማዳበሪያ ድጎማ በ15%
በጣም ከፍተኛ ደረጃ ነው ያዝነው። ከዚህ በተጨማሪ አሁን ለምሳሌ የሲንዴ ምርትን እና ምርታማነትን ለማሳደግ የአፍሪካ ልማት ባንክ ባለፈው ሳምንት ራሱ የ120 ሚሊዮን ዶላር ግራንት አስደቆልናል በቅርቡ ምንፈራረመው ማለት ነው። ስለዚህ የኢትዮጵያን የግብርና እድገት ሰክሰስ አፕስኬል ለማድረግና ለሪጂኑ ማስተማራም ጭምር እንዲሆን የአፍሪካ ልማት ባንክ ቻምፒዮን አድርጎ የደገፈን ያለበት ሁኔታ ነው ያለው። ስለዚህ ከበጀት ብቻ ሳይሆን ከዴቨሎፕመንት ፓርትነር ጅምር በተጨማሪ የምንሰራበት ሁኔታ ነው ማለት ነው። ሌላኛው በአጠቃላይ የሚቀጥለው አመት በጀት የፕራይስ ስቴቢሊቲን ፊስካል ኮንሶሊዴሽን አላማን ያነገበ የተጀመሩ የልማት ስራዎችን ለማስጨረስ እና ለማስቀጠል ትልቅ አላማ አርጎ ያዘ ሁለቱን አንድ ላይ አጣጥሞ በጀትን በውጤታማነት ለመጠቀም እንዲያስችል ባለን ሪሶርስ ኢንቨሎፕ ዴቨሎፕመንታል የሆኑ ጉዳዮች ላይ ትኩረት አድርጎ ሆኖም ግን ባለፉት አመታት ከነበረው ጫና አንጻር የዕዳ ክፍያ መጠኑ ከፍ ያለበት ሁኔታ ባለበት ሁኔታና ስለዚህ ካል ባል ዊዝን ዘ ሪሶርስ ኢንቨሎፕ ለክልሎችም ቢያንስ የነበረው ሜንቴን ለማድረግ የተቻለበትና በቀጣይ ደግሞ የተጀመሩ ፕሮጀክቶች እንዲያልቁ ከፍተኛ ትኩረት ተደርጎ የቀረበ ስለሆነ የተከበሩ ምክር ቤት በዚህ መልኩ እንዲገነዘብ ለማለት ነው። አመሰግናለሁ። እሺ፣ አመሰግናለሁ። የተከበራችሁ የምክር ቤት አባላት፣ ክቡር ሚኒስትሩ፣ ከተከበራችሁ የምክር ቤት አባላት እና ከቋሚ ኮሚቴዎች ለተነሱ ጥያቄዎች፣ አስተያየቶች ዝርዝር ማብራሪያ ሰጥተዋል። መግቢያ ላይ እንዳነሳውላችሁ አንቀጽ 67 ንዑስ አንቀጽ 2 ላይ ደንብ ቁጥር 6 2008 ላይ ቢያንስ ሁለት ጊዜ ቀርቦ የተከበረው የምክር ቤት አባል ዲቴይል የሆነ ውይይት እንዲያደርግበት ስለሚያስቀምጥ ከዚህ በፊት እንደተለመደው አንድ ያድርገን ከባለሙያዎች ጋር ታይቶ ከዛ ክቡር ጠቅላይ ሚኒስትሩ ሲገኙ የውሳኔ ሀሳብ ይዞ ከመቅረብ በዘለለ በዚህ አግባብ ማየቱ የበለጠ ክላሪቲን ይፈጥራል፣ የበለጠ መነሳት ያለባቸው ጉዳዮችን አንስተን ለመወያየት ይጠቅማል ብለን ያዘጋጀነው መድረክ ነው። ስለዚህ እዚህ ላይ በቂ ማብራሪያ ተሰጥቷል። የተከበሩ አቶ ክርስቲያን ባነሱት ጉዳይ ላይ እሳቸው የጠቀሱት አንቀጽ እንዳለ ሆኖ ደንብ ቁጥር 6 አንቀጽ 90ን ማየት እንችላለን። እያንዳንዱን ክቡር ሚኒስትሩ የመለሱት ፕሮጀክቱ መሰራቱ ምንም ጉዳት የለውም፣ ከተማን ከማሳደግ፣ ሀገርን ከማዘመን፣ ዜጋን ከመጥቀም፣ የስራ እድልን ከመፍጠር፣ የቱሪስት መስህብ ሆኖ እንዲያገለግል ከማድረግ አንጻር ምንም ጉዳት የለውም። ነገር ግን እዚህ ምክር ቤት ያልቀረበና በእኛም ቀርቦ ያልጸደቀ በጀት ስላይደለ ማንሳት አልችልም ከሚለው ፐርስፔክቲቭ ነው ያነሱት። ግን አንቀጽ 90 ላይ ደንባችን ላይ በግልጽ ያስቀምጣል። የተከበሩ አቶ ክርስቲያንም ሌሎቻችንም ማየት እንችላለን። ምክር ቤቱ የተጠራጠረው ነገር ካለ፣ ኦዲት መደረግ አለበት ብሎ የሚያስበው የሚያሰጋው ጉዳይ ካለ ለምክር ቤቱ አመራር አቅርቦ እዚህ ጉዳይ ላይ ኦዲት መደረግ አለበት፣ ስጋት አለኝ፣ ክላሪቲ ይፈልጋለሁ ብሎ ያቀርባል። በዛ መንገድ ኦዲት መደረግ ይችላል። አሁንም ለቀጣይ ሐሙስ ክቡር ጠቅላይ ሚኒስትሩ ሲገኙ መነሳት አለባቸው ተብሎ ከተመዘገቡ ጥያቄዎች ውስጥ አንዱ ነው። እሳቸውም ይሄዱበታል። ስጋት ያለው አካል ደግሞ ሁሌ መድረክ ሲመጣ ይህንኑ ከምናነሳ አቅርቡ ለምክር ቤት፣ ከዛ በአፈ ጉባኤዎች ደረጃ እንወያይና በአመራር ደረጃ ወስነን ኦዲት መደረግ ያለበት ጉዳይ ካለ ኦዲት ቢደረግ ለዚህ ሁሉ እንትን ስጋት ባይገባን የሚለውን ለማንሳት ነው። በአጠቃላይ ሰፊ ዝርዝር ውይይት ተደርጎበታል። የውሳኔ ሀሳብ ይዘጋጅና ቀጣይ የሚጸድቅ ይሆናል። የዛሬውን መድረካችንን ከማጠናቀቃችን በፊት ክቡር ሚኒስትሩንና የስራ ባልደረባቸውን በክብር እንድትሸኙልኝ እንጠይቃለሁ። ጉባኤያችንም እዚህ ላይ ይጠናቀቃል። ከሰዓት ላይ